በዕብራውያን መጽሐፍ ምዕራፍ 2 ቁጥር 14 ላይ ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ እንዲደመስስ ነው ይላል። ኃጢያትን የሚያደርግ ከዲያብሎስ ነው። ምክንያቱም ዲያብሎስ ከመጀመሪያ አንስቶ ኃጢያትን የሚያደርግ ነው። የእግዚአብሔር ልጅ የተገለጠው የዲያብሎስን ሥራ ሊያፈርስ ነው ይላል። ጌታ ኢየሱስ ስጋ የለበሰው የዲያብሎስን ሥራ ሊያፈርስ ነው። ገና የሰው ልጅ ከእግዚአብሔር ፊቱን አዙሮ ከዲያብሎስ ጋር በሚያብርበት ሰዓት እግዚአብሔር አንድ ኪዳን ለሰው ልጅ ሰጥቶ ነበር፣ ከሴቲቱ የሚወለደው ራስህን ይቀጠቅጣል ብሎ። ያኔ የተጀመረው ፍጽምና ያገኘው በኢየሱስ ክርስቶስ ሰው መሆን ነው። ይሄ የገባው ዲያብሎስ ገና ሴቲቱ ስትጸንስ ጀምሮ እንዴት ያለ መከራ ሲያሳልፍበት እንደነበረ ታስታውሳላችሁ። የራእይ መጽሐፍ ምዕራፍ 12 ዘንዶውም በሴቲቱና በልጇ ፊት ቆመ ይላል። ሊውጣቸው ፈልጎ ያ አረጋዊ ስምዖን ኢየሱስን ታቅፎ ይህ ለእስራኤል ሁሉ ምልክት ነው ለመውደቃቸውና ለመነሳታቸው ካለ በኋላ በሴቲቱ በነፍስሽ ሰይፍ ያልፋል ነበር ያላት። በስጋ የተገለጠው የእግዚአብሔር ልጅ ጌታ ኢየሱስ የዲያብሎስን ሥራ እንዲያፈርስ እንደሆነ ይህ ቀድሞውኑ የታወቀ ጉዳይ ነው። ገና 2 ዓመት ሳይሞላ ሄሮድስ እንዴት አድርጎ ሕፃናቱን እንዳስገደለ እሱን ለማጥፋት። የዲያብሎስን ሥራ ያፈረሰው ገና ሲወለድ ጀምሮ ነው። ሥጋ ሲለብስ ሰይጣን ተንቀጥቅጧል፣ ቤተ ክህነት ተንቀጥቅጧል፣ ቤተ መንግሥት ተንቀጥቅጧል፣ ንጉሥ ተወልዷል ተብሎ ከሩቅ አገር ነገሥታቶች እጅ መንሻ ይዘውለት ስለመጡ ንጉሥ መሆኑ ገና ከሕፃንነቱ ታውቋል። ይፈትነው ነበር፣ ይከታተለው ነበር፣ ሰዎች እንዲጠሩት ያደርግ ነበር። በስተመጨረሻም ወደ ሞት ነበር የገፋው። በሞቱ የዲያብሎስን ሥራ ያፈርሳል። ይህ መጨረሻውን ድል ያደረገው ሲኦልን፣ ሞትን ሁሉ ያሸነፈበትን የመስቀል ሞት አዘጋጀለት። ነገር ግን ያ የመጨረሻው የዲያብሎስ መሸነፊያ ቦታ ነበር። የናዝሬቱ ኢየሱስ ሰው የሆነው የዲያብሎስን ሥራ ሊያፈርስ ነው። በሞት ላይ ኃይል ያለውን ዲያብሎስን ለማሸነፍ ሥጋ ለብሶ መሞት ነበረበት። ዲያብሎስ ወጥመድ አድርጎ ያዘጋጀውን ሞት ከሞተ በኋላ በእግዚአብሔር ኃይል ከሙታን ይነሳል ኢየሱስ። በዚህ ሰሞን በምናከብረው የልደት በዓል ላይ ኢየሱስ ክርስቶስ ሥጋ ለብሷል ስንል ዲያብሎስ ሥራው ፈርሷል እያልን ነው። ዲያብሎስ በፍጹም የማይችለውን ዱላ ነው የደረሰበት የገጠመው። በሞት ላይ ሥልጣን ያለውን ዲያብሎስን እንዲያሸንፍ ሰው ሆኗል ብለን ካመንን በእኛ ላይ የነበረውን የሰይጣን ኃይል ጉልበቱ ተመቷል ማለታችን። በሰይጣን ኃይል ሁሉ ላይ እኛ ጉልበት አግኝተናል ማለታችን። ኢየሱስ ክርስቶስ በሥጋ እንደመጣ እንደሞተ ከሙታን እንደተነሳ እናምናለን። ኃይል የነበረውን ዲያብሎስ ከዚህ በኋላ ኃይል እንዳይኖረው ልናደርግ ሥራውንም ልናፈር ሥልጣን ተሰጥቶናል። የሚያምኑትንም እነዚህ ምልክቶች ይከተሏቸዋል፣ በአጋንንት እስራት የታሰሩትን ነፃ ያወጣሉ የሚል የእግዚአብሔር ቃል ተጽፏል። ኢየሱስ ክርስቶስ በምድር ላይ እያለ ለደቀ መዛሙርቱ በሰጠው ተልእኮ ላይ በጠላት ኃይል ሁሉ ላይ ዋው እንዴት ደስ ይላል! በጠላት ኃይል ሁሉ ላይ ሥልጣን የኛ ሆኗል። ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት የትኛውም ኃይል ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ይንበረከካል። ስለዚህ ዲያብሎስ ኃይል የለውም፣ ዲያብሎስ ጉልበት የለውም። በሞት ላይ ሥልጣን የነበረው ዲያብሎስ በኢየሱስ ክርስቶስ ሰው መሆንና ሰው በመሆኑ ምክንያት የቀመሰውን ሞት ተከትሎ ኃይሉ ተወስዶበታል። አለቅነትና ሥልጣናትን ሥልጣናቸውን ገፈፈ ይላል መጽሐፍ። ስለዚህ ሥልጣኑ የተገፈፈ ነው፣ ሥራው የፈረሰ ነው ዲያብሎስ። ኢየሱስ ክርስቶስ የእግዚአብሔር ልጅ በሥጋ እንደመጣ ካመናችሁ የዲያብሎስን ሥራ ፍርሷል ብላችሁ እያመናችሁ እንኳን ደስ አላችሁ። ዲያብሎስ በእኛ ሕይወት ላይ አቅም የለውም። ራሱን ይቀጠቅጣል የተባለው ከሴቲቱ የተወለደው የሴቲቱ ዘር የሆነው ኢየሱስ ክርስቶስ ፈጽሞ ዲያብሎስን ጉልበት አልባ አድርጎታል፣ አቅም አልባ አድርጎታል፣ ሥራውን አፍርሶታል። ስለዚህ እኛ ነፃ ሰዎች ነን። ኢየሱስ ክርስቶስ በሥጋ ስለመጣ ይህን ነፃነት ተቀብለናል። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ዘራፍ ዘራፍ ስለተጠራብኝ ስሙ በእኔነቴ ሽንፈት አያውቃትም። የእሱ ናት ሕይወቴ፣ የእሱ ናት ሕይወቴ። ማንም ላይነጥላት፣ ምንም ላያላቃት፣ በደሙ ታስራለች። አጣብቋታል ደሙ በክብሩ ዙፋን ስር። በመስቀሉ ኖራ እሱን ተሸክማ በትንሣኤ ልትከብር፣ በእሳቱ እያጠራ ተብትቦ ይዟታል በወርቃማ ክብር። መክበሯን እንዳላይ ዙሪያዬን ብትዞር፣ መከራን በዚህ ሙት ሥጋ ላይ ደጋግመ ብትጭር፣ ንቀት ብታጠግበኝ፣ ማጣት ብታጠጣኝ፣ እርዛትን ብለብስ፣ ራብን ብበላ፣ ልፋ ያለህ ልፋ፣ እኔስ አልገኝም። የቅንጣት ቅንጣት ነው እሱ ከሆነልኝ፣ ለክብሬ ክብሩ ነው ለመስቀሉ ፍቅር በደም ከታጨሁኝ። አልሰማህም አንተን የራሴንም ሥጋ፣ ሺዎችን ይፈጃል በውስጤ ያለው ኃይል ባህያ መንጋጋ። ሥጋዬም ጭጭ በል አላባብልህም፣ ውስጤ ኢየሱስ ናት ሽንፈት አያውቃትም። ለምን ሰው ሆነ? ይህ በገርጂ አማኑኤል ህብረት ቤተክርስቲያን የተዘጋጀ
በኢቫንጀሊካል ቲቪ የሚታይ ልዩ የበዓል ፕሮግራም ነው። ሰማይና ምድርን የፈጠረ በምድር ክበብ ላይ የሚቀመጥ በአፉ ቃል ሰማይን ያጸና በአጭር ቁመት በጠባብ ደረት ተወስኖ ለምን ሰው ሆነ? ጌታ ኢየሱስ ሰው የሆነበት ምስጢር ኃጢአት በሰው በኩል ስለገባ ከተገዛንበት ኃጢአት ባርነት እንደ ሰው ፔኒስ ሰማው ነበር። ሕፃን ተወልዶልናልና ከአዳም ልጆች ከጥንት ጀምሮ ልጅ ይወለዳል እስከ ዘንድሮ። ኃጢአተኞችን ለማዳን ያንን የኃጢአት ቫይረስ ማጥፋት ነበረበት። እውነት ሆኖ መጥቶ ስለ እውነተኛ ሕይወትና ኑሮ የነገረን ኢየሱስ በሞት ላይ ኃይል ያለውን ዲያብሎስን ለማሸነፍ ሥጋ ለብሶ መሞት ነበረበት። እኔን ለመርዳት ደግሞ እኔን መምሰል ይገባው ነበር። በእግዚአብሔር ልብ ውስጥ ያለውን የትህትና ጥልቀት መጠን አሳየ። ትክክለኛው የፍቅር ትርጉም የተገለጠ ኢየሱስ ክርስቶስ ወደ ምድር ሲመጣ የወህኒ መዝጋት ተሰበረ። በከፍተኛው ዙረት ቆመ። ሰገነቱን ንቆ ተገኘ። ከግርግም ቁልቁለቱን እርዶ እስከ ስሩ ዘልቆ ድድሩን አቅልጦ ንዳዱን አብርዶ አያፈርሶ አፍርሶ አዋጅ አወጀበት። ሐኪም የሚያስፈልጋቸው የተወለድኩት ወደዚህም ዓለም የመጣሁት የዘላለም ሕይወት እንዲኖረው እንጂ የሚለያየውንም የጥል ግርቢት ወደ አንድ ገለልተኛ ስፍራ ሄደ። ነገር ግን የባሪያም መልክ ይዞ የነገሩ ግዝፈት በረት የማደሩ መስቀል ላይ መዋሉ የዝቅታን መንገድ የድል ማሳለጫ ያጎንብሶን ዘዴ ከፍታ ላይ መውጫ ያሳየን መጣ እንጂ የቱፉን መንገድ መሽጠፍቶት ነበረ ርቀቱን ጠብቆ ለጎድጓዱን ማንጎ ኢየሱስ ክርስቶስ ሰው የሆነበትን የተሰጎ ሚስጥር እናጠይቃለን።